ደጀኔ ተመስገን እባላለሁ። የልማት ጣቢያ ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ ለጀት ቀበሌ ልዩ ቦታው ላይ ከሚባለው አካባቢ ነው የምንገኘው። አሁን የምናየው ጤፍ በመስመር የአዘራር ዘዴን በተመለከተ ወደ ኢላቸው ይስማው ማሳ ነው ይሄርን ያለ ነው። ጤፍ በመስመር የአዘራር ዘዴን በተግባር ለማየት ነው። በአርሶ አደር ኢላቸው ይስማው ማሳ ላይ ነው የምንገኘው። ሰላም ነው? ደህና እግዚአብሔር ይመስገን። ሰላም ነህ? ደህና ነኝ። ደህና ነኝ። ደህና ነህ? ደህና ነኝ። እግዚአብሔር ይመስገን። ሰላም ነው? ሰላም ነው። ደህና ነኝ። እግዚአብሔር ይመስገን። ዛሬ የመጣሁት ያው ባለፈው በሰለጠነው መሰረት ስለ ጤፍ በመስመር አዘራር እንድታሳየኝና ለሌሎች አርሶ አደሮች ደግሞ ይህንን ተሞክሮ እንድናስተላልፍላቸው እንድናስተምራቸው ነው። እንኳን ደህና መጣ። ይህማ ጥሩ ነው። ተሞክሮ ለማስተላልፍማ ፈቃደኛ ነኝ። አቶ ኢላቸው፣ በመጀመሪያ ጤፍ በመስመር መዝራት ጠቀሜታው ምንድን ነው? አንደኛ ሰውን የተለያዩ ንጥረ ነገሮችን በአግባቡ እንዲያገኙ ይረዳዋል። ሁለተኛ የፀሐይ ብርሃን በአግባቡ እንዲያገኝ ይረዳዋል። ሶስተኛ የዘር ብክነትን ይቀንሳል። አራተኛ ምርትና ምርታማነትን ያሳድጋል። ጥሩ። ጤፍ በመስመር ለመዝራት የሚያስፈልጉ ቁሳቁሶች ምን ምን ናቸው? ያው ማዳበሪያ ያስፈልገኛል። ያው አቅርብ ያለውኝ ጤፍ ለአንድ ሄክታር ከሶስት ኪሎ ግራም እስከ አምስት ኪሎ ግራም ያስፈልገኛል። ሁለተኛ የጤፍ ዘር ያው እንደምታዩት በሀይላንድ የተበጠረ ዘር አቅርቤ ያው የእስክሪብቶ ግጣም በስድስት ቁጥር ሚያስማር ቀድጄ ይኸው አለ። ንጡህ ዘር የተበጠረ ዘር የመስመር ማውጫ ያው በሬ ከነቀው ያስፈልገኛል። እሺ፣ ቁሳቁሶችን ካሳየኝ። እሺ፣ ጤፍ በመስመር ለመዝራት እስኪ አሳየኝ፣ ደግሞ እንዴት እንደምዘራ አሳየኝ። ብጨጠው በመጀመሪያ ያው እንደምታዩት በሬ መስመር እያወጣሁ ነው። ያው ማዳበሪያን ያው እንደምታዩት በመስመር እየዘራው ነው። ከዚያም በኋላ ዘሬን በታችኛው ግግን እየዘራው ነው። ዘርና ማዳበሪያ ያው አይቀላቀልም። ይኸው እንደምታዩት በየቦታው ላይ ይቀመጣል። አሁን እንደምታዩት ያንን እያለበሱ ሁለተኛ መስመር እያወጣሁ ነው። ጥቅጣቆውን ለምንድን ነው ያልተጠቀምህ? አያይሌ አንደኛ የውሃ ስርገትን ይቀንሳል፣ ሁለተኛ አፈሩ እየተጠረገ እንዲሄድ ያባበሳል፣ ሶስተኛ ግሽበትን ያስከትላል፣ አራተኛ የእንስሳም ሆነ የከብት የሰው ጉልበት በኃይል ይጠይቃል፣ አምስተኛ ስሩ ጥልቀት እንዳይኖረው ያደርጋል። እሺ አያይሌ፣ በመጨረሻ ለሌሎች አርሶ አደሮች የምታስተላልፈው መልእክት ምንድን ነው? ሌሎች አርሶ አደሮች የማስተላልፈው መልእክት በቂ ግብዓት በመጠቀም እና ጤፍን በመስመር በመዝራት ምርትና ምርታማነትን በማሳደግ መጠቀም እንደሚችሉ መልእክቴን አስተላልፋለሁ። አቶ ኢላቸው፣ ጊዜን መስዋዕት በማድረግ ለሌሎች አርሶ አደሮች ይህንን መልእክት በማስተላለፍ በጣም እናመሰግናለን። በርቻው መልካም ስራ ለሁላችን። ሰላም ግዳፋቸው አይለይ ሰው። እሺ፣ አሁን ያየነው አርሶ አደር ኢላቸው ይስማው ማሳ ጤፍ በመስመር መዝራት ላይ ነን። መጀመሪያ ጤፍ በመስመር ለመዝራት የሚያስፈልገን ቁሳቁስ አለ። አንደኛ ማሳው እንደምታዩት ታርሶ ተለስልሷል። ትንሽ ወገዝ ተነድቶበታል። ከዚህ በኋላ ወገዝ ከተነዳ በኋላ ጤፍን በመስመር ለመዝራት ለአንድ ሄክታር 87 ኪሎ ግራም ዳፕ ያስፈልገናል። 10 ኪሎ ግራም ዩሪያ ያስፈልገናል። ሌላው መዝሪያ ቁሳቁስ ሀይላንድ ያስፈልገናል። የቢክ እስክርቢቶ ዘንጓ ታስፈልገናለች። የሃይላንዷ ንፊያ በስድስት ቁጥር ሚስማር ከቀደድን በኋላ የቢክ እስክርቢቶውን ዘንግ እናስገባለን። ከዚያ በኋላ በሃይላንዱ በጣም ሳንሞላ ጤፉን የተጠራ ንጹህ የሆነ ጤፍ እናስገባለን፣ እንከታለን። ከዛ በኋላ ማሳችንን በበሬ ነው የምናሰምረው። ማረሻዋን በጥንቃቄ
እናደርግና 10 20 ሴንቲሜትር 20 ሴንቲሜትር ርቀት ያለው መስመር እናሰምራለን። ከዚያ በኋላ ቀጥታ በመስመሯ ላይ ጫፏ ላይ ዳር አካባቢ በተሰመረው መስመር ላይ በሃይላንዳችን ጤፋችንን እንዘራለን ማለት ነው። ዝቅ ብለን እንዳይሞላም እንዳይሳሳም በማመጣጠን ዝቅ ብለን እንዳይመነጨር በጥንቃቄ መስመሯ ላይ እናፈሳለን ማለት ነው። ግባት አጠቃቀማችን እንግዲህ አዘራሩን ካየን ግባት አጠቃቀማችን የሚሆነው 87 በሄክታር 87 ኪሎ ግራም ዳፕ በሄክታር ብያቸዋለሁ። ይሄንን በጥንቃቄ እንጠቀማለን። ዩሪያዋን 10 ኪሎ ግራም ግን በዘር ወቅት አንጠቀም። ዩሪያዋን መጨረሻ ላይ ካደገ በኋላ ወይም ደግሞ 10 ሴንቲሜትር ቁመት ሲኖረው ዩሪያውን እንጨምራለን ማለት ነው። ዳፕና ዩሪያ ቀላቅለን በዘር ጊዜ እንዳንጠቀም ጥንቃቄ መደረግ አለበት። በዚህ መልኩ ያው ጤፋችንን እንዘራለን ማለት ነው። በሃይላንዱ ስንዘራ ማዳበሪያዋን ትንሽ ከጉርጓዷ ላይ እናደርጋለን። ተሰመረችት መስመር ላይ ጉርጓዷ ላይ እናደርጋለን። ጤፏን ትንሽ ከፍ ብለን ነው የምንጨምራት፣ ምክንያቱም የጤፉ ፍሬ አናሳ ስለሆነ ፈሩ ላይ ገብቶ እንዳይዳፈን ማለት ነው። ትንሽ 3 ሴንቲሜትር 2 ሴንቲሜትር ከማዳበሪያ ልዩነት ይኖረዋል ማለት ነው። መስመሩ ላይ ጥንቃቄ ማድረግ ያለብን 20 ሴንቲሜትር የምትለዋን ከፈርፈር ያለችዋን ርቀት 20 ሴንቲሜትሯ ትንሽ ግር ሊላችሁ ስለሚችል አንድ ስንዝር ማለት ነው። የመስመሯ ከፈርፈር ያለችዋ ስፋት አንድ ስንዝር መሆን አለበት። እንደዛ ከሆነ በጥንቃቄ ያው በሃይላንዳችን መዝራት ያስፈልገናል ማለት ነው። እና ይህንን ተሞክሮ ደግሞ ይህንን የሌላቸው ይስማውን የጤፍ በመስመር አዘራር ዘዴን ሁላችሁም አርሶ አደሮች ተጠቅማችሁ ዘርታችሁ ምርታችሁን ማሳደግ መቻል አለባችሁ ማለት ነው። ጤፍ በመስመር ከዘራን ምርታችን እጥፍ ይጨምራል። በጥንቃቄ ግብዓታችን በአግባቡ መጠቀም አለብን። ስለዚህ ይህንን ተሞክሮ ሁላችሁም አርሶ አደሮች ተግባራዊ በማድረግ ውጤታችንን ምርታችንን ማሳደግ መቻል እንዳለብን መገንዘብ አለባችሁ ማለት ነው።